እነሆ መቆያ በመቆያችን እናቆያችሁ። ታዳኙ ጀነራል ፕሬዝዳንት ትራምፕ የኢራኑን ጀነራል ቃሲም ሱለይማንን ባለፈው ሳምንት አስገደሏቸው። በኢራንና በአካባቢው ሀገሮች አንቱ የተባሉት ጀነራል ቃሲም ሱለይማን ከ20 ዓመታት በላይ በኢራን የጦር አዛዥነት ቆይተዋል። በ62 ዓመታቸው የተገደሉት የጀነራል ቃሲም አሟሟት አካባቢውን በስጋትና በጭንቀት ወጥሮታል። የጀነራል ቃሲም መገደል በወዳጆቻቸውና በሀገራቸው ሰዎች ብቻ ሳይሆን በአሜሪካም ጭቅጭቅ አስነስቷል። እርምጃው የአካባቢውን ጉዳዮች አላገናዘበ ምክር ቤቱ ያልመከረበት ግንፍል እርምጃ ነው የሚሉታል ሜጀር ጀነራል ቃሲም ሱለይማን። በሁለት መልክ የሚታዩ የዘመናችን ጀነራል ናቸው። የኢራንን ጥቅም ለማስከበር የሺዓ ሙስሊሞችን አደራጅተው ለመብትና ለጥቅማቸው እንዲታገሉ በመስራታቸው አብረውም በመታገላቸው ሀገራቸውና አጋሮቿ ቅዱስ ያደርጓቸዋል። ጀነራል ሱለይማን ጀግናችን ነው ያሉ ያወድሷቸዋል። በየመን፣ በአፍጋኒስታን፣ በሶሪያ፣ በሊባኖስ፣ በኢራቅ፣ በፍልስጤም ያሉ ሻዎችና አላማ ያቆራኛቸው ሁሉ ውዳሴ ያሽጎደጉዱላቸዋል። እንግዲህ ለነዚህ ቡድኖች ጀነራል ቃሲም ሱለይማን የጀግኖች ጀግና ናቸው። ለተቀናቃኞቻቸው ለእስራኤል፣ ለአሜሪካና ለምዕራባውያን፣ ለኢራቅና ለየመን ሱኒዎች፣ ለሶሪያ የመንግስት ተቀናቃኞች፣ ለሳውዲ አረቢያ ጀነራል ቃሲም እርኩስ ናቸው። እጃቸውም በንጹሃን ደም የተነከረ ነው። ገዳይ ናቸው። ሜጀር ጀነራል ቃሲም ይህን የመሰለ ሁለት ገጽታ ጀነራል ቃሲም ሱለይማን በሀገራቸው ከፍተኛ የሚባለው ወታደራዊ ስልጣን ይዘው ቆይተዋል። ልዩ ትኩረት የሚሰጠውን የቁድስ ኃይል አዛዥ ሆነው ለ20 ዓመታት ባዛዥነት ለመቆየት ጀነራል ቃሲም የመጀመሪያው አዛዥ ናቸው። የቁድስ ልዩ ኃይል አዛዥነት ልዩ ተልኮ ልዩ ሰራዊት የሚመራ ዘመናዊና ውስብስብ የሆነውን ቴክኖሎጂ እየተጠቀመ ከኢራን ውጪ ግዳጁን የሚፈጽም ኃይል ነው። ጀነራል ቃሲም የኢራን ከፍተኛ ገዢ የሆነው እስላማዊ ምክር ቤት በቀጥታ ትዕዛዝ በሚያሰማራው ሰራዊት አዛዥ ሆነው በመስራታቸው ከፍተኛ ክብር አሰጥቷቸዋል። በጦርነት አድገው በጦርነት የጎለመሱት ጀነራል ቃሲም የሀገራቸውን ወታደራዊ ተልኮ ይዘው ለ40 ዓመታት ያህል ሲደክሙ ቆይተዋል። የደካማቸው ውጤትም በሌሎች ሰይጣናዊ ገጽታ ቢሰጠውም ሀገራቸው ግን አክብራቸዋለች። ሜጀር ጀነራል ቃሲም ሱለይማን ለ20 ዓመታት ያህል የቁድስን ልዩ ኃይል መምራታቸው ምን ያህል ከፍተኛ ኃላፊነት መሆኑን ለመረዳት የቁድስን ኃይል ምንነት ማወቅ ያስፈልጋል። የኢራን እስላማዊው አብዮታዊ ዘብ በ1970ዎቹ መጀመሪያ አያቶላህ ሆሜኒ የሻሁን መንግስት ፈንግለው ስልጣን ከያዙ በኋላ ያቋቋሙት ወታደራዊ መዋቅር ነው። የኢራን አብዮታዊ ዘብ ዋነኛ ተግባሩና ተልኮ እስላማዊውን አብዮትና የኢራን መንግስት የተዋቀረበትን ያስተዳደር ስርዓት በውጭም ሆነ በውስጥ ተቃዋሚዎች እንዳይነቀነቅና እንዳይጎነተል መጠበቅ ነው። የእስላማዊ ከፍተኛ ምክር ቤት የሚያወጣቸውንና የሚያስተላልፋቸውን ትዕዛዞች በአግባቡ እንዲፈጸም የማድረግ ኃላፊነትም ተሰጥቶታል። እስላማዊው አብዮታዊ ዘብ ተጠሪነቱ በቀጥታ አሁን አያቶላ ሰይድ አሊ ካማኒ ለሚመሩት ከፍተኛው እስላማዊ ምክር ቤት ነው። በኢራን ሁለት አይነት ወታደራዊ ተቋሞች አሉ። አንደኛው በሀገር መከላከያ ሚኒስትሩና በፕሬዝዳንቱ የሚመራው የመከላከያ ሰራዊት ነው። በአየርና በባህር ኃይል የተጠናከረው የመከላከያ ሰራዊት ብዛት 230,000 ይደርሳል ይባላል። ሌላው የኢራን እስላማዊ አብዮታዊ ዘብ የሚባለው ወታደራዊ ተቋም ሲሆን ተጠሪነቱ በቀጥታ ለእስላማዊው ከፍተኛ ምክር ቤት ነው። አብዮታዊ ዘቡ እጅግ ውስብስብ የተባሉትን ዘመናዊ የጦር መሳሪያዎች ታጥቋል። በአየር ኃይል፣ በባህር ኃይል፣ በልዩ የኮማንዶ ጦር የተደራጀ ሲሆን 193,000 ያህል ሰራዊት አካቷል። ይህን ሰራዊት መከላከያ ሚኒስትር ያዘው። የመከላከያ ሰራዊቱ ተልኮ የሀገር ዳር ድንበርንና የውስጥ ጸጥታን ማስከበር ሲሆን የአብዮታዊ ዘቡ በሀገር ውስጥና በተለይ በውጪ የኢራንን መንግስት ፍላጎት ማስፈጸም ነው። የአብዮታዊ ዘቡ በተለይም በውጪ ሀገር ለሚያደርጋቸው ተልእኮዎችን ለመፈጸም ብቃት ያለው ልዩ ኃይል አደራጅቷል። ያም ልዩ ኃይል አልቁዲስ ተብሎ የሚታወቀው ቡድን ነው ያብዮታይ ዘቡ አንድ ክንፍ ሆኖ በተለይም በውጭ ሀገር ለሚፈጸም ጉዳጆች ራሱን ያዘጋጀው የቅዱስ ልዩ ኃይል ያብዮታይ ዘቡ አንድ ክንፍ ሆኖ ተዋቅሯል ስለ ቅዱስ ኃይል ተጣሪነት በተለያዩ ጻፊዎች የተለያዩ ማስረጃዎች ተጽፈዋል አንደኛው ተጣሪነቱ ለእስላማዊው አብዮታይ ዘብ ነው ሲል ሌላው ግን ተጣሪነቱ በቀጥታ ለእስላማዊው ከፍተኛ ምክር ቤት መሪ አያቶላ ካመኔ ነው ይላል የቅዱስ ኃይል የሰው ብዛት በእርግጠኝነት አይታወቅም አንዳንድ ኢራንን ወታደራዊ ኃይል የሚከታተሉ ተንታኞች ግን ቁጥሩን ከ10000 እስከ 20000 ያደርሱታል። የቁድስ ኃይል የተመሰረተው ከ8 ዓመታት በላይ በፈጀው የኢራንና ኢራቅ ጦርነት ወቅት ነው። ጦርነቱ በተፋፋመበትና ኢራቅም ኢራንን መሬት በወሰደችበት ጊዜ የኢራንን መሬት ነፃ የማውጣት ተልኮ ተሰጥቶት ተደራጀ። ተልኮው ከኢራን ውጪ እየተወረወረ በሌሎች ሀገሮች ክልል ጠላቶቹን ማጥቃትና የጠላቶቹን ተቃዋሚዎች ማደራጀት ነው ያን ጊዜ ኢራን ጠላቶች የምትላቸው እስራኤልን አሜሪካና ሌሎች የምዕራብ ሀገሮችን ከአረብ ሀገሮችም ሳውዲንና ሌሎችንም ጭምር ነው የቅዱስ ልዩ ኃይል በጦርነቱ ጊዜ ከሳዳም ሁሴን ጋር የትጥቅል ፊልም ያይጀመሩትን ኩርዶችን በማገዝ ጦርነቱን በኢራቅ ምድር ለማድረግ የመጀመሪያ ተልኮውን አስፈጽሟል የኢራንና ኢራቅ ጦርነት ከተጠናቀቀ በኋላም ተልኮውን አስፋፍቶ የኢራንን ጥቅም የማስጠበቅ ሰፊ ኃላፊነት ተሰጠው። ኢራን በሊባኖስ ታጣቂዎችን ማደራጀት ጥቅም እንደሚያስገኝላት ስታምን የሻባሎች የተካተቱበት ሂዝቦላህን አሰልጥኖ ለተቃዋሚነት እንዲያበቃ ተልኮውን የተቀበለው የቅዱስ ኃይል ነው። የሙስሊም እምነት አስተምህሮ የሆነውን የሻ እምነት ተከታዮች በተገኙበት ሁሉ በማደራጀት በማስታጠቅና ለማጥቃት ስምሪት በመስጠት ኢራን የቅዱስ ኃይሏን እንደተጠቀመችበት ይነገራል። የቅዱስ ኃይል በአፍጋኒስታን የመሐመድ ነጅባላህን መንግስት ለመጣል በተደረገው ጦርነት ለሻው አብዱል ማዝሪን ድጋፉን ሲሰጥ ቆይቷል። የነጅባላህ መንግስት ከወደቀ በኋላም የሰሜነኞቹ ጥምረት አጋዥ ሆኖ ለሻህ ማሱድ ወግኖ ታሊባንን በመዋጋት ተልኮውን ተወጥቷል። አሁን ደግሞ ከታሊባኖች ጋር ወግኖ የአፍጋኒስታን መንግስት እንዲያስቸግር የተሰጠውን ተልኮ እየፈጸመ ነው። የቅዱስ ኃይል በየመን በሚደረገው ውጊያ ለሁቲ ታጣቂዎች እገዛ በማድረግ ዋነኛ ደጋፊያቸው መሆኑ ይነገራል። በቅርቡ በሳውዲ አረቢያ የነዳጅ ማከማቻ ላይ የደረሰውን የሚሳኤል ጥቃት የተኮሰው የቅዱስ ኃይል መሆኑን አሜሪካና ሳውዲ አረቢያ ያምናሉ። የየመኑ ሁቲዎች ግን እኛ ነን ያወደምነው ቢሉም የሚያምኗቸው አላገኙም። የሶሪያውን በሽር አላሳድን ይፋለሟቸው ከነበሩት ታጣቂ ተቃዋሚዎቻቸው ኢራን ለተታደጋቸው ስትወስን ተልኮውን የተቀበለው የቅዱስ ልዩ ኃይል ነው። የልዩ ኃይሉ አባላት ማገዝ ብቻ ሳይሆን በጦር ግንባር እየተገኙ ከሶሪያ መንግስት ጎን ሆነው ተዋግተዋል። በውጤቱም የተቃዋሚዎቹን ቅስቀሳ የተገቶ በሽር አላሳድ ከስልጣናቸው ላይ ለመቆየት ዋነኛ ድጋፍ ሆኗቸዋል። ከሳዳም ሁሴን ስልጣን መውደቅ በኋላ በኢራቅ ስልጣን ያዙት የሻያ ተከታዮች ከቀድሞው የሱኒ እምነት ተከታዮች ከበዙበት የኢራቅ ጦር ኃይል አባላት ከሚካተቱበት አመጽና ጥቃት ለመከላከል የቅዱስ ኃይል ገዛ በእጅጉ ረድቷቸዋል። ሳዳም ሁሴን ከአሜሪካ ጋር ለጦርነት በተሰላለፉ ጊዜ ኢራን የቅዱስ ኃይሏን በፍጥነት አንቀሳቅሳ በጦርነት ተወስዶባት የነበረውን መሬት ተቆጣጣረች። ከሳዳም ሁሴን በኋላ በኢራቅ ለተፈጸሙ በርካታ ግድያዎች የቅዱስ ኃይል እጁ አለበት ይላሉ እና አሜሪካ በእጅጉ ያማራሉ። በተለይም ለአሜሪካ ዜጎች ግድያ የኢራኑ ልዩ ኃይል ሲጠቀስ ቆይቷል። የአይኤስ ጽንፈኛ እስላማዊ ታጣቂ የኢራቅን አብዛኛውን መሬት ሲወስድ በጀነራል ቃሲም ሱሌማኒ የሚመራው የቅዱስ ኃይል በግንባሩ ጊያስ ከመካፈል ደርሷል። ማሱሉን ከጽንፈኛው ታጣቂ ቡድን ለማስመለስ በተደረገው ዘመቻ የሰለጠኑና ዘመናዊ መሳሪያ ታጥቀዋል የሚባሉት የቅዱስ ልዩ ኃይል አባላት አስተዋጽኦ ከፍተኛ እንደሆነ ይነገርላቸዋል። የቅዱስ ኃይል አባል ለመሆን ከፍተኛ ትምህርት ያስፈልጋል። አባላቱ የተማሩና ለእስልምና ምክር ቤቱ ያላቸው ታማኝነት በጥንቃቄ ይጠናል። በተራቀቁ መሳሪያዎች ለመጠቀም እንዲችሉ ከፍተኛ ስልጠና ይሰጣቸዋል። በሰለላና በልዩ የማጥቃት ተልኮ ጥብቅ ስልጠና ያገኛሉ። አባላቱም በሰለላ፣ በፋይናንስ፣ በፖለቲካ በልዩ ዘመቻ ክፍል ይመደባሉ። የቅዱስ ኃይል ዋናው መስሪያ ቤት በቴህራን የነበረው የቀድሞ የአሜሪካ ኤምባሲ ሲሆን በተጨማሪ በኢራንና ኢራቅ ወሰን ላይ ዋና ማዘዣ ጣቢያውን መስርቷል። በኢራቅ ያለው መንግስት በሻያዎች እንዲመራ ለማድረግ ኢራን የምትከተለውን ፖሊሲ ዋና አስፈጻሚዋ የቁድስ ኃይል ነው አሜሪካና የናቶ ባለቅ አልኪዳን ሀገሮችም የሚደግፉትንና ለመተግበር የሚፈልጉትን ለማክሸፍ ቀዳሚ ሆኖ የሚቀርጠው የቁድስ ኃይል አሁንም አሜሪካ ከኢራቅ ጦሯን እንድትስብ የማዋከብ እንቅስቃሴውን አላቋረጠም ባሁኑ ጊዜ የአሜሪካ የጦር ሰራዊት ከኢራቅ ምድር እንዲወጣ የሚነሳው ጥያቄ እየጎላ ሄዷል ጀነራል ሱለይማን ግድያ በኋላም ፓርላማው የአሜሪካ ጦር እንዲወጣ ወስኖ ያስፈጻሚውን አካል ይሁንታ እንዲያገኝ ተልቋል ትራምፕ ደግሞ ጦሬን አላስወጣም አስወጣ ከተባልኩ አሜሪካ ያወጣችውን በቢሊዮን የሚቆጠር ዶላር ክፈሉኝ ይያሉ ይዝታሉ የቁዱስ ኃይል በመሳሪያዎች ግንባታም ተሳታፊ ነው እና ሂዝቦላህ የታጠቁትን የምድር ለምድር ተምዘግዛጊ ሚሳኤል ታንክ ሰንጥቆ መምታት የሚችል ሮኬት አምርቶ በመጠቀም ችሎታው የታወቀ ነው ፕሬዝዳንት ጆርጅ ቡሽ በወታደሮቻችን ላይ ጉዳት የሚያደርሱትን መሳሪያዎች ለተቃዋሚዎቻችን የሚያቀርበው የቁዱስ ኃይል መሆኑን እርግጠኛ ነኝ እርግጠኛ ያልሆንኩት የቁዱስ ኃይልን የሚያዘው ማን እንደሆነ ነው ብለው እስከመናገር ደርሰዋል በርግጥ ደግሞ እስላማዊ አብዮቱ ዘመን ሆነ በስሩ የሚገኘውን የቁዱስ ኃይል ምን ያደረገ እንደሆነ በተለይ በውጭ ሀገር ተልኮ ፕሬዝዳንቱም ሆነ የውጭ ጉዳይ ሚኒስትሩ ሊያውቁ አይችሉም ሁሉንም እንቅስቃሴ የሚያውቁትና ሪፖርቱ የሚደርሳቸው የእስላማዊ ምክር ቤት መሪ አያቶላ አሊ ኮሚኒ ናቸው እንኳንስ የውጭ ጉዳይ ሚኒስትር ፕሬዝዳንቱም የቁዱስ ኃይል በውጭ ሀገር የሚሰራውን ነገር አያውቁም ብለዋል የቀድሞ የቴህራን ከፍተኛ ባለስልጣን ሞሲን ሳዚግራ ይህን ሁሉ የምናግራችሁ ትራምፕ ያስገድሏቸው ጀነራል ቃሲም ምን ያህል የኢራን ከፍተኛ ሰው እንደነበሩና የሚያዙት ልዩ ኃይልም ምን ያህል ከፍተኛ ግዳጅ ለመወጣት የተደራጀ መሆኑን ለማሳየት ነው ይሄንኑ እጅግ አደገኛና ውስብስብ ተልኮ ለመፈጸም የተሰማራውን ክፍል ለ20 ዓመት መምራታቸው የኢራን ቁልፍ ሰው መሆናቸውን እንደሚያሳይ ለማስተዋወስ ነው ጀነራል ቃሲም ሱለይማኒ ዝቅተኛ ገቢ ካላቸው ወላጆቻቸው የተወለዱት በኢራኗ ካርማን ክፍለ ሀገር ነው ከና ከ13 ዓመታቸው ጀምሮ ወላጆቻቸውን እየረዱ የአያቶላህ ሆሜኒን ሃይማኖታዊ ትምህርት እየተከታተሉ አደጉ የኢራቅ እስላማዊ አብዮት ሲቀጣጠልና ሆሜኒም የመንግስት ስልጣኑን ሲረከቡ በውትድርና አገልግሎት ለመሳተፍ ተቀጠሩ ግን በስልጣና ብዙ ጊዜ ለመቆየት አልታደሉም 6 ሳምንታት ያህል ከሰለጠኑ በኋላ የኢራቅና ኢራን ጦርነት ስለተጀመረ ለግዳጅ ተሰማሩ ጊዜው ለኢራን የውጣው ረድና የትግል ጊዜ ሆነ በተለይ ከኢራቅ ጋር ለአመታት የዘለቀው ጦርነት ወታደሮቿ አስፈላጊውን ወታደራዊ ስልጣና እንዲያገኙ አላስቻላቸው እንደ ጀነራል ቃሲም ያሉት የኢራን ተዋጊዎች የጦርነት ስልጣና የወሰዱት ባሻዋ ገበታና በካርታ ንድፍ አይደለም ጦርነት መምራት የለመዱት ክፍል ውስጥ ተቀምጠው ሜዳ ላይ ተዝናንተው የሚጥም እየበሉ አይደለም ጀነራል ቃሲም ወታደራዊ ስልጣናቸውን የወሰዱት በጦርነት ላይ ነው 8 ዓመታት ተፈጀው የኢራን ኢራቅ ጦርነት ተዋግተውና ዋግተው ጀግና ተብለው ካጠናቀቁት የኢራን ወታደሮች አንደኛው ጀነራል ቃሲም ናቸው ጀነራል ቃሲም ሱለይማን የእስላማዊ አብዮት ዘብ ልዩ ኃይል የሆነውን የቁዱስ ኃይልን እንዲመሩ ከተመረጡ 20 ዓመታት ሆኗቸዋል ላለፉት 20 ዓመታት ልዩ ኃይሉን እየመሩ በውጭ ሀገር የተደረጉ ከፍተኛ ግዳጆችን ለመፈጸም በቅተዋል ግዳጆቹ ቀደም ብዬ እንደነገርኳችሁ በኢራን የሚያስወድሳቸው በሚቀናቀኗቸው ደግሞ የሚያስቆንናቸው ድርጊት ስለሆነም ለጀነራሉም የሚሰጡት ሲያምም እንደየሀገሮቹ ይለያያል ጀነራል ቃሲም ሱለይማን እፊት ማለት የማይወዱ ለመታወቅ የማይፈልጉ ግን በመሪዎቻቸው ዘንድ ተወዳጅነትና ሞገስ ያላቸው ጀነራል ነበሩ የኢራን ከፍተኛው ምክር ቤት መሪ አያቶላ አሊ ካሚኒ ከፍ ያለ ውዴታና ክብሮት እንዳላቸው አብራዋቸው በተነሷቸው ፎቶግራፎች መረዳት ይቻላል ኮሚኒ ለሌሎች ሲያደርጉ በማይታዩበት መልኩ ጀነራሉን ሲያቅፋቸውና ሲስሟቸው በህዝብ ፊት ታይቷል ይህ ማለት ምን ያህል ከፍተኛ ክብር እንደሆነ የሚረዳው የኢራን ህዝብ ብቻ ነው እድሜያማው ካሚኒ የቀብሩን ስነ ስርዓት በጸሎት ሲመሩ የሐዘን ስሜታቸውን መቆጣጠር አቅቷቸው ስቅስቅ ብለው ሲያለቅሱ ታይተዋል ጀነራል ሱለይማን ኢራቅ ከሳዳም በኋላ በአዲስ መልክ መንግስት ስታዋቅር የሻዓ ሙስሊሞች ስልጣን እንዲይዙ ከዚያም በኋላ እንዲጠናከሩ ስትራቴጂ ነድፈው ውጤት ያስገኘ እንቅስቃሴ ማድረጋቸው ይታወቅላቸዋል ኢራን በመካከለኛ ምስራቅ ያላት ተጽዕኖ የበረታ እንዲሆን ግዳጅ የተሰጠውን የቁዱስ ኃይልን በአግባቡ እንደሚመሩት ኮሚኒና ሌሎችም የሻዓ መሪዎች ጨምሩላቸዋል። በመራባያን በእስራኤላውያን እና በአረብ ሀገሮች ወኪሎች ግን ጀነራል ቃሲም በክፉ አይን ስለሚታዩ ለግድያ ከተፈለጉ ቆይተዋል። በአንድ ወቅት የእስራኤል ጠቅላይ ሚኒስትር እስራኤል ካቲዝ እስራኤል በባብ ጭንቅላት ላይ ተተኩሳለች፣ ጥርሱንም ታራግፈዋለች። ኢራን የባቡ ጭንቅላት ስትሆን ጥርሱ የቅዱስ ኃይል አዛዥ ነው ብለው በአደባባይ እስከመናገር ደርሰዋል። ፕሬዝዳንት ቡሽና ኦባማም ጀነራል ሱሌማን እንዲገደሉ የቀረበውን ዕቅድ ውድቅ ባያደርጉት ኖሮ ለግድያ የታሰቡት ቀደም ብሎ እንደሆነ ታውቋል። ኢራቅን በሻዎች ለማጠናከር በሽር አላሳድን በስልጣን ለማቆየት ሁቲዎችን የመንም መንግስት እንዲቆጣጠሩ ማስቻል ሂዝቦላህን የማጠናከር ተግባር ስኬታማ ሊሆን የቻለው የጀነራል ቃሲም ሱሌማን ብቃት ያለው አመራር ነው ብለው ስለሚያምኑ ጥላቶቻቸው ሁሉ ጊዜም ቀን እየጠበቁላቸው ቆዩ። ጀነራል ቃሲም አዛዥ ነኝ ግዳጅ አሰማርቻለሁ ብለው በማዘዣ ጣቢያቸው ተቀምጠው የሬዲዮ ሪፖርት የሚጠብቁ አዛዥ አይደሉም። አብዛኞቹን ተልኮች ራሳቸው በግንባር ተገኝተው ይመራሉ ወይም ይዋጋሉ። ጽንፈኛውን የአይሲስን ታጣቂ ቡድን ከኢራቅ ለማስወጣት በተደረገው ፍልሚያ ጦር ግንባር ድረስ እየተገኙ ራሳቸው የሚያዙትን ብቻ ሳይሆን በዚያ የተገኘውን የኢራቅ ጦር አስተባብረው ሲመሩ ታይተዋል። ግን ብዙዎች ስማቸውንና ዝናቸውን እንጂ ቀርበው ስለማያውቋቸው አጠገባቸው ያሉ ማንነታቸውን አያውቁም። ከጦር መሪዎች አንደኛው የሚመራ ነበር የሚመስላቸው። አንድ ጠና ያለ ባለሽበት አጭር ጽም ያለው ረጅምና ጠምጣማ ቁመና ያለው ሰው ቢያውም ስሙ የገዘፈው ጀነራል ቃሲም ነው ብለው አያስቡም። አንድ የቴሌቪዥን ቡድን ከአይሲስ ጋር ጦርነት ወደ ተደረገበት ግንባር ተገይቶ ስለ ጀነራል ቃሲም ተዋጊዎቹን ጠየቃቸው። እዚህ ነበር አሉ አይታችሁታል ይላቸዋል ጋዜጠኛው። ካንድ ሰው በስተቀር ሁሉም ራል መጣም ያሉ መለሱለት። አንደኛው ግን አስከራሚ መልስ ሰጥቷል። እሱኮ ጥላ ነው አይታይም አለው። ተዋጊዎቹ አናውቀውም አሉ እንጂ በዋዜማው እነሱ ምሽግ ውስጥ ተገይተው ወዲያውን ሲመሩ የነበሩት ጀነራል ቃሲም ነበሩ። ጀነራል ቃሲም ከአይሲስ ጋር ያደረጉት ጦርነት እንደ ጀግና ብቻ ሳይሆን እንደ ሰማዕት አስቆጥሯቸዋል። የእስልምና ከፍተኛው ምክር ቤት መሪ አያቶላ ካሚኒም በህይወት ያለው ሰማዕት ሲሉ በአደባባይ አክብረዋቸዋል። በቴህራን ዩኒቨርሲቲ የአሜሪካ ጥናት ሊቀመንበር መሐመድ ማርዲኒም ስለ ጀነራል ቃሲም ከአይሲስ ጋር ስላደረጉት ተጋድሎ እንዲህ ሲሉ መስክረውላቸዋል። እንደሱ አይነት ሰዎች ባይኖሩ ኖሮ ቀጠናው በሙሉ ጥቁር ባንዲራ የሚውለበለብበት ይሆን ነበር። ጀነራል ቃሲም ጥላቶቻቸው ጠንካራና ብዙ በመሆናቸው ጥንቃቄ የተሞላ እንቅስቃሴ ያደርጉ እንደነበረ የታወቀ ነው። በተለያዩ ግዚያቶች ተገርሏል የሚል መረጃ ሲነገርባቸው ነበር። በ1998 ዓመተ ምህረት ገደማ የኢራን የጦር ሽማምንትን ይዞ ሲበር የነበረ አይሮፕላን በተከሰከሰ ጊዜ ጀነራል ቃሲም አሉበት ተብሎ ሞታቸው ተወራ። በ2004 ዓመተ ምህረት ግድም ደማስቆ ላይ በተጣለ ቦምብ የፕሬዝዳንት በሽር አላሳድ ረዳት ሲገደሉ አብረው ሞተዋል ተብሎ ነበር። ከአራት ዓመት በፊትም አሌፖን ከታጣቂዎች ለማስለቀቅ በተደረገው ጦርነት ቆስለዋል ወይም ተገድለዋል ተብሎ ነበር። ባለፈው ጥቅምት ወር ኢራን ጀነራል ቃሲም ሱሌማኒን ለመግደል በእስራኤልና በአረብ ሀገር ወኪሎች የተጎነጎነውን ሴራ አጨናገፉት የሚል መግለጫ ሰጥታለች። ጀነራል ቃሲም ሱሌማን ጠንካራ የሆኑ ጥላቶቻቸው የሚዶሉቱባቸውን የግድያ ሴራ ያልፈውት ነበር። ግን ባለፈው አረብ ቀን ጎድላባቸው ኖሮ ሊያልፏት አልቻሉም። አርብ ታህሳስ 24 ቀን 2012 ዓመተ ምህረት በኢራቅ ሰዓት አቆጣጠር በካለሊት 6 ሰዓት ተኩል ላይ በባግዳድ አየር ጣቢያ ከፍተኛ የፍንዳታ ድምጽ ተሰማ። ፍንዳታው ከአየር ላይ የተመዘገዘገ የጦር መሳሪያ መሆኑን የአካባቢው ሰዎች አይተውታል። የዛን ፍንዳታ ዜና መጀመሪያ የተናገረው የኢራቅ የጦር ኃይል ሬዲዮ ነው። በመጀመሪያ ዘገባው ከአየር ላይ በተተኮሰ ጥቃት ከመኪና ውስጥ ያሉ ጥቂት ሰዎች የመቁሰል አደጋ ደርሶባቸዋል የሚል ዜና ተናገረ። ከዚህም ዜና ጋር በጥይት የተጨፈላለቁና መኪና የመሆናቸው ምልክቱ የማይታወቅ ሁለት ተሽከርካሪዎች ሲቃጠሉ የሚያሳይ ፎቶ ተለቀቀ። ከሌሊቱ 8 ሰዓት ሲሆን ወደ ባግዳድ አየር ማረፊያ የሚወስደው መንገድ ለትራፊክ ዝግ ሆነ። በዚያው ሰዓት የኢራቅ ህዝባዊ ንቅናቄ ኃይል ቃል አቀባይ በጥቃቱ 5 አባሎችና 2 እንግዶች እንደሞቱ ለመጀመሪያ ጊዜ ተናገረ። የኢራቅ ህዝባዊ እንቅስቃሴ ኃይል የሚባለው በመንግስት የሚደገፍና የሻዕቢያ ታጣቂዎች የሚበዙበት የአይኤስን እንቅስቃሴ ለመክታትና ባግዳድን ለመጠበቅ የተደራጀ ታጣቂ ቡድን ነው። ይህን መግለጫ ካወጣ ጥቂት ጊዜ በኋላ እውነተኛውና የደረሰው አደጋ ተነገረ። ይሆነውም እንዲህ ነበር። አርብ ታህሳስ 24 ቀን 2012 ዓ.ም ሜጀር ጀነራል ቃሲም ሱሌማኒን ያዘውና ከደማስቆ የተነሳው ኤርባስ አይሮፕላን በባግዳድ አይሮፕላን ጣቢያ ላይ አረፈ። አይሮፕላኑ እስካሁን ባልታወቀ ምክንያት መድረስ ከነበረበት ሰዓት 2 ሰዓት ያህል ዘግይቷል። ያን ለቱኑ ከኢራቅ ጠቅላይ ሚኒስትር አዲል አብዲል ማሃዲ ጋር ለመገናኘት ቀጠሮ ስለነበራቸው የጀነራል ቃሲም መምጣት የተጠበቀ ነበር። 2 መኪናዎች አይሮፕላን ጣቢያ ድረስ ሄደው ተቀበሏቸው። በሁለቱ መኪናዎች 10 ሰዎች ተሳፈሩ። ኢራናውያኖቹ ሜጀር ጀነራል ቃሲም ሱሌማን፣ ብርጌዲየር ጀነራል ሁሴን ፎርሻሩር፣ ኮሎኔል ሳሩድ፣ ሻለቃ ሃዲና ሻለቃ ጃሂድ ከኢራቅ አቡ ማሃዲ፣ መሐመድ አል ሻባኒ፣ መሐመድ ራዛ፣ ሐሰን አብደልሃዲ፣ ሃይድሪ አሊ የተባሉ የህዝባዊ ንቅናቄ አባላት ተሳፈሩ። ከሌሊቱ 7 ሰዓት ግድም ሁለቱ ተሽከርካሪዎች ወደ ባግዳድ መሃል ለመግባት ሲንቀሳቀሱ ሰው አልባ በራሪ ተከተለቻቸው። ኢላማዋ ውስጥ አስገብታም በርካታ የሚሳኤል አረር ተኮሰችባቸው። ሁለቱም መኪኖች እንዳልነበር ሆነው ሲነዱ በውስጡ ያሉት ሰዎች በሙሉ አለቁ። አካባቢው በቁጣና በሐዘን ባንድ እግሩ ቆመ። የኢራን አካባቢዎቿ ወዳጆቿም ጠላቶቿም ጆሮአቸውን አቁመው ሰሙ። መሪር ሐዘንና ቁጭት በኢራን በረሃዎችና ተራራዎች ተስተጋቡ። ኢራቅ አለቀሰች፣ ሶሪያ አዘነች፣ ሐማስና ሂዝቦላህ ተናደዱ። በዚያው ልክ ደስ የሚላቸው ሀገሮች በደስታ ዘለሉ። ጥቃቱን ያደረሰው የአሜሪካ የጦር ኃይል በፕሬዝዳንቱ ትዕዛዝ በሰው አልባ በራሪ ጀነራል ሱሌማኒን መግደሉን ለመናገር አልዘገየም። ፕሬዝዳንት ትራምፕ ያን ዕለት በትዊተር ገጻቸው የአሜሪካን ባንዲራ ለጥፈው በማግስቱ የገደልነው እኛ ነን እንኳንም አደረግነው በሚል ድምጸት ቃሲም ለብዙ አሜሪካውያን መሞት ተጠያቂውና የብዙዎች ደም በእጁ ላይ ስላለበት ገድለናል አሉ። ኢራን የበቀል እርምጃ ወስዳለሁ ካለች 52 ኢላማዎችን መርጠንላታል ሲሉ አስፈራሩ። 52 ማለታቸው የኢራን አብዮት ሲጀመር ታግተው የነበሩትን 52 አሜሪካኖች ለማስታወስ ነው ተብሏል። የትራምፕን ይህን አነጋገራቸው ግን ኮንግረሱ በተለይም ዲሞክራቶቹ የምን አምባገነን መሆን ነው? ኮንግረሱ ሳያውቀው እንዴት እርምጃ ወስዳል ይላል ሲሉ ተናደውባቸዋል። የጀነራል ቃሲም ሱሌማኒ መሞት እንደተሰማ የኢራን ከተሞች ሐዘን በመታቸው ዜጎቻቸው ተጠለቅልቀዋል። የሟቾቹ አስከሬን በባግዳድ በሚገኘው የሺዓ ቅዱስ ቦታ ተወስዶ ሐዘን ከተደረገ በኋላ የኢራቅ ህዝባዊ ንቅናቄ ምክትል አዛዥ የነበሩት የአቡ ማሃዲና የሌሎች ኢራቃውያን አስከሬን እዛው ሲቀበር የጀነራሉና ሌሎች ኢራናውያን አስከሬን ወደ ትውልድ ሀገራቸው ወደ ቴህራን ተወሰደ። የመለያ ምርመራም ተደርጎላቸዋል ተብሏል። እርግጥ ከመለያ ምርመራውን በፊት የጀነራል ቃሲም አስከሬን ባደረጉት ቀለበት ቀድሞ ተለይቶ እንደነበረ ተነግሯል። አስከሬናቸው በተለያዩ ቦታዎች ተዘዋውሮ የሚወዳቸው ህዝብ ሐዘኑን እንዲወጣ ተደርጓል። በሐፋዝ በማስሐድ ከተሞች ተዘዋውሮ ለህዝብ እየታየ በከፍተኛ ልቅሶ ታስቧል። መቼም የለቃስተኛው ብዛት ከቀድሞው የኢራን መሪ አያቶላህ ሆሜኒ ወዲህ ታይቶ አይታወቅም ተብሎለታል። ከብዛቱ የተነሳም 50 የሚሆኑ ሐዘንተኞች በሰው ብዛት ተጨፈላልቀውና ተረጋግጠው አየራተው ሞተዋል። በቴህራን በተደረገው የሐዘን ሥርዓት ራሳቸው አያቶላህ ካማኒ በመሩት ጸሎት በክብር ተፈጽሟል። 1 ሚሊዮን ይሆናል ተብሎ የተገመተው ህዝብ ተገኘበት። አያቶላህ ሆሜኒ ያለቀሱ በመታየታቸው የህዝቡንም ሐዘን አብሶታል። ቀብራቸውም በትውልድ ከተማቸው በከርማን የሚፈጸም ሆኗል። اللهم ان كانوا محسنين فزد في احسانهم وان كانوا مسيئين فتجاوز عنهم በጀነራል ቃሲም ግድያ የተለያዩ ቡድኖችና ሀገሮች ቁጣቸውን ከማሰማት አልተቆጠቡም። ሂዝቦላህ ከፍተኛ ሰልፍ አድርጎ በአሜሪካ ላይ ያለውን ቁጣና ቅሬታ ገልጿል። አሜሪካ ጀነራል ሱሌማኒን በመግደሏ እጅግ ተሳሳተች ሲል የበቀል እርምጃው እንደማይቀር አስጠንቅቋል። የሐማስ ሊቀመንበር የጀነራሉ ግድያ አሜሪካን ብዙ ዋጋ ያስከፍላታል ብለዋል። في الحرس الثوري الإيراني أقول الذي مضى عليه إنه إذا شهيد القدس شهيد القدس شهيد القدس الله يا أمريكا الله يا أمريكا የጀነራል ቃሲም ሱሌማን ግድያ እንደተሰማ በኢራቅና አካባቢው ሀገሮች ውጥረት ነግሶ ከርሟል። ስጋቱ ለአሜሪካም ጭምር አልቀረላትም። በአሜሪካ የውጭ ጉዳይ መስሪያ ቤት በኢራቅ ውስጥ የሚገኙ አሜሪካውያን በግር በፈረስ ብለው ከኢራቅ ምድር ፈጥነው እንዲለቁ አሳስቧል። በከፍተኛ ካምፓኒዎች የተቀጠሩትን ጭምር ቅሌን ጨርቄን ሳትሉ ወደ ጎረቤት ሀገሮች ሂዱልኝ ሲል አሳስቧል። በኢራቅ የሚገኘው የአሜሪካ ኤምባሲም ወደ ኤምባሲው ለመምጣት እንዳይሞክሩ የአሜሪካን ዜጎች አስጠንቅቋል። ያካባቢውን ስጋት የተጋራው ፔንታገንም ከ82ኛው ያየር ወለድ ክፍል 3500 የሚሆኑ የአሜሪካ ወታደሮችን ወደ ኢራቅ በፍጥነት አጓጉዞ ኢራን የበቀል እርምጃ እንደምትወስድ ግልጽ መልእክት አስተላልፋለች። የአሜሪካ 35 የሚሆኑ ኢላማዎችን ለመምታት ተዘጋጅቻለሁ ብላ በይፋ ተናግራለች። የአብዮቱ ዘብ ጀነራል የሆኑት ጎልማሊ አቡ ሐማዝ ኢራን አሜሪካኖችን በተገኙበት ቦታና በደረስንበት ቦታ ሁሉ ተቀጣጫዋለች ሲሉ ዘተዋል። ኢራን ለንዴቷ ማብረጃ እንዲሆናት ሳትል ሳታድርም በኢራቅ ባለ አሜሪካ ወታደሮች ካምፕ ሮኬት አስወንጭፋለች። የደረሰውን ጉዳት ግን አልተናገረችም። ተዘጋጅተንበት ስለነበረ በሮኬቱ ጥቃት በሰው ህይወት ላይ አንዳችም ጉዳት አላደረሰም ያሉት ፕሬዝዳንት ትራምፕ ውለው አድረው እንነጋገር ባይ ሆነው ተገይተዋል። ከኢራን ጋር ያለምንም ቅድመ ሁኔታ ለመነጋገር ዝግጁ ነን ብለዋል ፕሬዝዳንት ትራምፕ። ኢራን ለዚህ አስተያየት መልስ አልሰጠችም። የኢራንን ፊቷን ያሳየኝ ይሉ የነበሩት ትራምፕ ጀነራል ቃሲምን ካስገደሉ በኋላ እንነጋገር ማለታቸውን እያጠናቸው ይመስላል። ወይም ወንድማችን ሞቶ ሆነና ዘላይ ቤታችን ተቃጥሎ ቆመና አመድ ላይ እንታረቅ ቢሉ ወርቅ ይጠናል ወይ እንዳለው የሀገራችን ሸላይ ኢራናውያኖችም ምን አይነት ርቅ ይያሉ ይጠየቁ ይሆናል።